መልካም ወጣት ወደ በርታት የ2016 መልካም ወጣት ስልጠና ሐዋሳ በሚገኘው መልካም ወጣት ማዕከል በሚደንቅ መልኩ እየተካሄደ ይገኛል። ውድ ሰልጣኞቻችን የስድስተኛ ዙር ስልጠና ከነሐሴ 26 እስከ ጳጉሜ 2 ድረስ ስለሚካሄድ ሰልጣኞች የመጨረሻውና ስድስተኛ ዙር ስልጠና ለመሳተፍ የምትፈልጉ ያለን ቦታ ውስን ስለሆነ ፈጥነው በመመዝገብ የዚህ ታሪካዊ ስልጠና ተሳታፊ ይሆናሉ። የስድስተኛ ዙር ምዝገባ ከነሐሴ 22/2016 ጀምሮ ሲሆን በአጭር ኮድ 6300 መልካም ወጣት ብለው የመመዝገቢያ የኢትዮጵያ 1500 ብር በብርሃን ባንክ በማስገባት ወይንም በዌብሳይት ገጻችን www.melkamwotat.com አሊያም ስክሪኑ ላይ ባሉ ስልኮች በመደወል መመዝገብ እንደምትችሉ ልናሳስባችሁ እንወዳለን። መልካም ወጣት ወደ በርታት። ማሳሰቢያ፣ ገንዘብ ወደ ባንክ አስገብተዋል ማለት ተመዝግበዋል ማለት ስላልሆነ ስክሪኑ ላይ ባሉ ስልኮች ደውለው መመዝገብ ይኖርቦታል። ሰልጣኞች ወደ ስልጠናው ስፍራ ሲመጡ ብርድ ልብስና አንሶላ እንዲሁም የሚያስፈልጋችሁ ነገሮች ይዛችሁ መምጣት ይኖርባችኋል። መልካም ወጣት ወደ በርታ። I know who God says I am.